ልብ ለፍቅር መምታቱን ያቆማል ብለን እንጠይቃለን። ህይወት መተቋረጠው እስትንፋስ አበቃላት የምንለው ልብ መምታቷን ስታቆም ነው እንላለን። ታዲያ ልብ ለፍቅር መምታቱን ያቆማል? ፍቅርና አድሜ ምንና ምናቸው ብለን ልናደርስላችሁ ወደ እናንተ መስመሩን ዛይረሌ ዴልሳ ሰፋ እየተጠባበቀች ትገኛለች። እናም ኤልሲ ትጠይቃለች እንዲህ ያለች ልብ ለፍቅር መምታቱን ያቆማል? ፍቅርና አድሜ ምንና ምናቸው? ያንዳንገት ጉትቻ ሀብልና ይጆሮ ማንጠልጣያ ናቸው ብላ ታነሳለች። አብራችሁን ስላላችሁ ከልብና መሰግናለን። ልብ ለፍቅር መምታቱን ያቆማል ዛይረ ሌዲ ኤልሳ ሰፋ ወደ እናንተ ልታደርስ ሰዓቱን እየተጠባበቀች ነው። አሁን ሰዓቱ ያይረ ሌዲ ነው። አመሰግናለሁ ፍቅር ሚኒስትር። እንግዲህ ልብ ምን ያህል ይመታል ፍቅር የሚመታበት ድም ያለው ወይ ብለናል። ተፈጥሯችን በራሱ የልብ አመታታችን እንደ ልጅነቱ እንደ ወጣትነቱ እንደ ጉልምስናው አይደለም እየቀነሰ ይሄዳል። ለፍቅር ሲሆን ግን ልብ ይመታል በየትኛው ሜድሜ ከለላይና ለፍቅር ልብ መምታቱን ያቆማል ወይ? ፍቅርና አድሜ ምንና ምናቸው ብለን ነው የጠየቅነውና አንድ ሰው በፍቅር ሊወርቅ የሚችለው መቼ ነው ወይ ደግሞ እስከ መቼ ነው ትላላችሁ አርማጮች? እስቲ ሐሳብ ስጡበት። ብዙ ጊዜ ፍቅርን ከወጣትነት ከልብ ሙሉነት ጋር ከደመሞ ጋር አዳዲስ ነገሮችን ከመሞከር ጋር አያይዘን እናየዋለን። እድሜ ጨምሮ በስሎ ተረጋግቶ ቤተሰብ መስርቶ በተለያየ ምክንያት የሚወደውን አጥቶ ከዛ በኋላ ሰው ተመልሶ ምቱ የቀነሰ የነበረ ወይ ደግሞ የተረጋጋው ልቡ ፈጥኖ ይመታል ወይ? እንግዲህ አንድ ሰው ፍቅር ሲይዘው መስይ በሰውነቱ ላይ ብዙ ለውጥ ይመጣል። ልብ ቶሎ ቶሎ ይመታል። እጅ ሊያልብ ይችላል። ሰውነት ሊሞቅ ይችላል። ፊት አካባቢ መቅላት ሊኖር ይችላል። ይብብጥረን ይለወጣል። እሺ መጀመሪያ ላይ ያለው ወንዳ ወንድ ያለ ላቡ ግን ይሄ ላብ ከፍቅር መያዝ በኋላ በመጀመሪያው አይነት አይደለም ይሄደው ትንሽ አለው ጠረን። ይሄ ልጅ ዶንት ለምዷል መሰለኝ ይላሉ እናቶች እንኳን ያቃሉ። ይብብጥረን መደበኛው አይደለም። ገብቶሻል? ለምሳሌ ልጁ ንጽህናውን ባይጠብቅ ችግር አለበረበትም። ካልሲዩን አላልቆ ኮኖም ይገባው ይሳን ጊዜ ግን መቀየር ይጀምራል። ካልሲዩን ያጠባል። ኮሌታውን በተቻለ መጠን እንዲህ የሚያደርገው የላቡ ጠረን ራሱ እዚ ይለወጣል። ይሄ ምንድነው? ላቅመ መድረስ መድረስ አይነት ጠረን ያገኛል። እና አሁን እንዳልሽው ፊት ያለባል ይቀላል። ሌሎች ተዛማጅ ነገሮች አሉ። ጠረኑ ግን አይሽ ይሄ የፍቅር የመጀመሪያ ሃሆ ላይ ሲደረስ የነበሩ አሉ። እንዳልሽው ቆኖ የልብ መምታት መሞቅ አይን መንቀሽቀሽ የምግብ አለ መብላ እንዲ ነገሮች አሉ። የብብ ጠረን ግን በዋናነት መለያ ነው። ሸሚዙን ጥሎ ቢሄድ ታቂዋለሽ ነጭ ትሰራለች መሃል ላይ ግን ነጭነት ዋሳይሆን ጠረን አይተለያለች። እንግዲህ ሰውነት ብዙ ለውጦችን ያስተናግዳልና ምናልባት እድሜው ጨምሮ የልብ ምቱ እንደወጣትነቱ ጊዜ አይደለም የተባለ አንዳዛውን ተሰው ፍቅር ሲይዘው ግን ልቡ መንፈራፈር ትጀምራለችና በ18 አመት በፍቅር መያዝ ያለውን ያህል በ78 አመት ወይም ከዛ በላይ ሰው በፍቅር ሊያዝ ይችላል። እንደ ወጣቱ ያደርገዋል። የፍቅር ስሜቱ ተመሳሳይ ነውና አንድን ሰው ስንወድ አእምሯችን በራሱ የሚረጫቸው ኬሚካሎች አሉ። ያንን ተከትሎ በሰውነታችን ላይ ለውጦች ይመጣሉ። ይህ ለውጥ ደግሞ የሚገርመው መስ አንድ ሰው ፍቅር ሲይዘው ያምርበታል ይባላል። በእውነት ያምርበታል ይባላል። የተለየ ውበት የፍቅር ግሎ ያደርጋል ይባላልና ሰው ፍቅር ውስጥ ሲሆን የተሻለ የደስታ ስሜት ይኖረዋልና ያ የደስታ ስሜት በራሱ ለከተላለና እሺ የፍቅር ስሜቱ በራሱ መልክ ይሰራለታል፣ ደስተኛ ያደርጋዋል። ደስተኛነቱ በራሱ በቆዳው ላይ ቆዳችን ነው እንግዲህ አንጸባራቂ እንዲሆን እንዲያምርበትም ያደርጋልና አንድ ሰው በፍቅር በመያዙ ብቻ የውበት የቆዳ ውበቱ ይመጣለታል፣ ጤናማነት ይሰማዋል፣ እንደዚሁ የወጣትነትም ስሜት ይመጣለታል ይባላል በፍቅር መያዙ። ታዲያ አንድ ሰው እድሜና ፍቅር ምንና ምናቸው? እድሜን ተከትሎ በፍቅር መያዙ ብዙ ያስገርማል ወይ ካልን የሰውየው ወይ ደግሞ የሷ አስተሳሰብ ሁኔታ ወይ ደግሞ ቅድሚያ የምትሰጠው ለምንድን ነው የሚለው ነገር ብቻ ነው የሚለየው እንጂ አንድ ሰው ዝግጁስ ከሆነና የሆነ ነገር እስከፈለገ ድረስ የሚወደው ሰው እስከፈለገ ድረስ ያንን የፍቅር ስሜትን ማምጣት ይችላል። የትኛው እድሜ ላይም ቢሆን
አሁን በሌሎች ሀገራት እኮ እንደው ማንድ የኦፕራ ገጽ ላይ የጻፈች ሴት እናቴ የምትወደውን ፍቅረኛ ያገኘችው በ84 አመቷ ነው ብላ ጻፈች። ባልየው ስታዲያ ስንት አመታቸው ነው ሲባል ከሷ በድሜው ጣት ነው አለች። ስንት አመት ነው? 80 አመት ነው እሱ። ታው እኔ ራሴ ግርም ምን ያለኝና አሃ ካልኩ በኋላ ወደ 27 እስከ 30 እየጠበኩት ነበር። አራት ነው ኮሜል ይሁን። እኔም እንደዛ ስላስገረመኝ ነውና አይ እሱ ከሷ ወጣት ነው አለች። ስንት ነው ስትባል ግን እሱ 80 ነው አለች። እና እስካሁን 94 እድሜያቸው ድረስ በጣም በደስታ እየኖረች ነው እናቴ። ምን ያልባት ከልጅነታቸው እስከ 84 ያልኖሩትን ያቺ ቀሪዋን 10 አመት ይኖራሉ። እንዴ መስልሽ ሰው በማቆያ ልጆቻቸው ትቷቸው ባጠራቀሙት የጥረታ ገንዘብ ማቆያም ይገባሉ። ብዙዎቹ በቃ ገንዘብም ምንም ከፍ ዝቅም የሚያደርግ ህክምና ማጠቡ ምንም ስለሚሰለቻቸው ቀጥታ ማቆያ ይገባሉ። አላቸው ባላቸው ገንዘብ ከሌለም መንግስት ይደጉማቸዋል። እዛ ማቆያ ቦታ ላይ ፍቅር አለ። 80 ናቸው ህመም አለ በዱላ እየታገዙ ነው ግራቸው የሚረግጠው። ከሌላ ሲቶም ኩስቶታ ያ የልጅነቷ የወጣትነቷን ሊፕስቲኳን ተቀብታ ቦርሳዋን ይዛ ነው በዛ በማቆያ በህይወት ዘመናቸው በአፍላ ጉልበታቸው ሲሰሩ ያላገኙትን ፍቅር በማቆያ ውስጥ ያገኙዋሉ። እና እድሜ ይገድባሉ ወይ ልብ ይመታሉ ወይ ለፍቅር ውስጥ ያቆማሉ የሚለው ሁሉም እንደየተቀበለበትና እንደየሄደበት እውነት ነው መሲ። አይ ይሄ በተለይ እድሜ ሲጨምር ፍቅር በራሱ ግለት ነው መሲ። እድሜ ሲጨምር ደግሞ ሙቀት ይፈልጋል። እናም የምታሞቃቸውን ሴት ፈልጉላቸው ይባላል በእድሜ ከፍ ሲል መሲ። እንዲያውም እንትን በመጽሐፍ ቅዱስም ይደገፋል መሲ። ንጉሥ ዳዊት እድሜው እየገፋ ሲመጣ የምታሞቀው ሴት ተፈለገለት ይላል ቃሉም ማለት ነው። እና እድሜ ሲጨምር የዚህ የፍቅር ግለቱ ሙቀቱ ይፈልጋል በዛው ልክ ማለት ነው። እና እድሜ የሚያነቃቃል እኮ። አዎ እድሜውም ደግሞ ሙቀትን ይፈልጋል። ስለዚህ የዚህ የፍቅር ሙቀት ደግሞ የሚመነጨው ከዚህ ከሰውነታችን ሳይሆን ከልብ ነው። ደግሞ ራሱን የቻለ ግለት አለው። ስለዚህ በጣም ወሳኝ ሰዓት ነው ያ እድሜም ቢሆን አዲስ እንደ አዲስ የመታደስ እንደ አዲስ የመወለድ ነው። እንዲህ አይነት እድል ይሰጣል ሙቀቱ። እና መጽሐፍ ቅዱሱም ይደግፋል። አዎ ለንጉስ ዳዊት አለ ነው። እሺ ጥሩ ማብራሪያ ነው። ከዚህ ከሮማንቲክ ፊልሞች እንትን ያለም ይመስላል። እንግዲህ የዚህ የፍቅር ጉዳይ መሰይ እድሜ የትኛውም ሰው እድሜ ላይ ቢሆን አሁን ሰው እንደ ጉድ የሚያየው ወይ ደግሞ እንደ ትልቅ ታሪክ የሚነጋገርበትም አጋጣሚዎች ይፈጠራሉ። አሁን እኚህን ሰውዬ ወዳቸው ነው። አሁን የዚህ ብዙ ጊዜ የምታነሳው ታሪክ አለ መሰይ ምንድነው መታጠቢያ ቤት ውስጥ እንዲወድቁ የሚባልበት ያ እውነታ ነው። እኔ ወደ ኋላ ላይ ከማነሳው ታሪክ ጋርም የሚያያዝ ነገሮች አሉት። ግን ደግሞ የእውነት ደግሞ በፍቅር ውስጥ ሆነው ደስ የሚል የደስታ ስሜት ውስጥም ገብተው እንደ አዲስ የሚታደሱ ህይወትን በልዩ አቅጣጫ የሚያዩ ሰዎችም አሉ። በእኛ ሀገር አድማጮች የምታውቋቸው ካሉ እድሜያቸው ከጨመረ በኋላ ምናልባት ወልደዋል እኒህ ሰው ሚስት በሞት ሊሆን ይችላል ወይ ደግሞ በፍቺ ከተለያዩ በኋላ እንደገና በፍቅር ግንኙነት ውስጥ ገብተው የመታደስ ሂደት ውስጥ ያሉ ልባቸው በደንብ መምታትና መሞቅ የጀመሩ ሰዎች እነማን ናቸው የሚለውን እናያለን። ታዲያ ይሄ ነገር ለሁሉም ሰው አይሰራም። አንዳንዶቹ ይሸወዳሉ። የዚህ መታጠቢያ ቤት ውስጥ ገብቶ ድፍት ማለት አይቀርም ተብሎ የሚጠበቁ ሰዎች አሉ። ሲያሰላቸው በቃ ይችን ክረምት የሚያልፋት አይመስለኝም እየተባሉ ለንብረታቸው ወይ ደግሞ ላፈሩት ሀብትም ተብሎ ብዙ አይነት ማጭበርበር የሚደርስባቸው ሰዎችም አሉ። እንግዲህ እድሜ እየጨመረ ሲሄድ ከወጣትነት እድሜ ከፍ ባለ ሁኔታ ንብረት የማፍራት እድል አለ። ለተሳካለት ሰው መሲ ሰርቶ የሆነ ገንዘብ ይኖረዋል፣ ያፈራው ሀብት ይኖረዋል። ስለዚህ ከወጣቱ በተሻለ ገንዘብ ያላቸው ሰዎች ይኖራሉ። በተለይ ደግሞ እንደ አይነት የፍቅር ግንኙነትን ለጥቅም ሲሉ የሚመሰርቱ ሰዎች በደንብ አድርገው ታርጌት አድርገው አጥንተው የሰው ብቻውን ነው የሚኖረው። ልጆቹ በሙሉ አሜሪካን ሀገር ናቸው። ስለዚህ ብጠጋው አንድ ብቸኝነቱን አስቀርለታለሁ፣ ሁለትም እኔ ተጠቃሚ ሆናለሁ ብለው ደግሞ የሚያስቡ ሰዎችም አሉና እነዚህ ትልልቅ ሰዎች በተለይ በብቸኝነት ውስጥ ካሉ እንዲህ አይነት የሚቀርብላቸውን የፍቅር ጥያቄ ካለ ወይ ደግሞ አጋጣሚዎችን በቀላሉ የመቀበል እድል
ይኖራቸዋልنا ብዙ አይነት የማጭበርበር ድርጊቶች ይፈጸማሉ መስየ በተለይ ኦንላይን ሰዎች ብቻኝነት ሲሰማቸው በሰለጠኑት ሀገራት በተለይ እዚህ ኦንላይን ዴቲንግ እንዲህ አይነት ሴት ነው መፈልገው እንዲ ተብሎ ቤታቸው ቁጭ ብለው ብዙ ነገር መሞከር የሚችሉበት ቦታ ላይ ብዙ ማጭበርበር ይገጥማቸዋልና ማንንም ሰው እንደሚጭበረበረው ሁሉ አዛውንቶቹ ላይ ግን ወይ ደግሞ እድሜያቸው የጨመሩ ሰዎች ላይ የበለጠ ጎልቶ ይታያል። በተለይ እንዲህ አይነት ለፍቅር ተብሎ ምንም እንኳን ልባቸው ይመታል ቢባልም የነሱ ልብ ሲመታ የሌላኛው ልብ ግን ገንዘብ ላይ የመቋመጥ ነገር እዛ ላይ ብቻ ሊንተራስ ይችላል እንጂ ከዛ ውጪ ባለው የ18 አመቱ ልጅ ልቡ ለፍቅር ሲመታ የ78ቱን በተመሳሳይ የሚሆኑበት እድል አለ። ታዲያ ይሄንን ለፍቅር ያላቸውን ፍላጎት በተለይ ደግሞ በማታ አድሜ ላይ ብቸኝነት ያጠቃቸዋል። ልጆች በየራሳቸው ሁኔታ ውስጥ ይገባሉ። እንደ ተባለው የትዳራ ጋር ከሌለ ለወንድም ለሴትም ሁኔታው ከባድ ይሆናል። ስለዚህ ኦንላይን የሚያዋራቸው ሰው ሲያገኙ ማውራት አይደለም በፍቅር መወደቅ ብቻ አይደለም ተቸገርኩብህ ካለቻቸው ሰውየው ያላቸውን አውጥተው ለመስጠት ወደ ኋላ ማይሉበት ሴቷን በተመሳሳይ የምታደርግበት ነውና በአንድ አመት ይሄ የፍቅርን ተከትሎ ማጭበርበር የሚደርስባቸው ሰዎች ቁጥር በጣም ብዙ ነው። 2020 ላይ እስከ 304 ሚሊዮን ዶላር አከባቢ ሰዎች ተጭበርብረዋል መስ። ኦኬ። ወድጃለሁ ተወድጃለሁ ብለው የነዛ ሰዎች ታርጌትና አላማ ግን ገንዘባቸውን መውሰድ ብቻ ነው። ስለዚህ ያንን ሰው ኦንላይን ከመናገሯ በፊት ወይ ሴትዮዋንም ለዚህ ለፍቅር ግንኙነት ከመጋበዙ በፊት ምን አላት ምን ይላትም አንድ ፍላጎቷ ምንድነው ለማጥመድ ብዙ ስትራቴጂዎችን ይከተሉና ለምሳሌ ተቀራራቢ የሆነ ፍላጎት ሊኖር ይገባል ለማውራት እሱን ይጠቀሙብሻል። አዎ ተቀራራቢ የሆነውን የምትወጁን በተለይ አንድ ጊዜ ያጫወትሽናል ኤልሲ ጓደኛዋ ናት ያን ሁሉ ነገር ስታረጋ ገንዘቧን ስትገፋ ያልሽን ይሄ በጣም ለመሰለሽ ሲማም እንደሚፈልግ ኤልሲ እንደምትፈልግ ነው ያቃለው እኔም እንደምፈልግ ሲማና ኤልሲ ታይ የአካባቢው ላይ ትጽፍ ያለሽ ውይ ምን አይነት ሰው ናት አስተሳሰቧ ከኔ ጋር ማች ያደርጋል ምናምን ቲና ትገብይበታለሽ እንዲህ እየተደረጉ ምናልባት ወንድ ለወንድ ነው ይሄን የሚነገው ወይ ሴት ለሴት ነው ገንዘብ ግን አሽሎኩ ይወጣልና በአንድ አመት ውስጥ 304 ሚሊዮን ዶላር ማለት ይሄ የአሜሪካ ጥናት ብቻ ነው መስ እንግዲህ ተመልከች የአሜሪካ ብቻ አዎ ምን ያህል ገንዘብ ሰዎች ለፍቅር ልባቸውን ሲከፍቱ በተቃራኒው ጎን ያሉት ደግሞ ካዝናቸው ለመክፈት ነው የሚንጠራሩትና መሐላቸው ምንም አይነት የፍቅር ስሜት የለም እነዚህ ሰዎች ብቸኝነት የጎዳቸው ሰዎች ናቸው በብቸኝነት መጎዳታቸው ብቻ ሳይሆን በቃ ይወድ ፍቅር ይፈልጋሉ እንግዲህ ለሰው ልጅ ፍቅር ያስፈልጋል መስ አንድ ሰው ፍቅረኛ ኖረው ወይ ትዳራ ጋር ኖረው ማለት የሚያግዘው ፍቅር የሚሰጠው አለሁ የሚለው ሞቀህ ወይ ቀዘቀዘ ሆይ የሚለው ማለት ነው ሌላ ምንም ይፈጥርለት ነገር የለም እንክብካቤ ይሰጣዋል ስለዚህ የሚቆረቆርለት ሰው እንዲኖረው ሁሉም ሰው ይፈልጋል በዚህ ደግሞ እንደ ድክመት ይሄንን የሚያዩ ሰዎች ብዙ አይነት ጫና ያሳድራሉና ከ55 እስከ 64 እድሜ ያላቸው ሰዎች በተለይ በእንዲህ አይነት ሁኔታ ውስጥ ይገባሉ ምንም ወደ ኋላ አይሉም ኦንላይን ገንዘብ ትራንስፈር ያረጋሉ በቃ እንዲሆንኩብህ ካላት ካለችው ሴቶችን በተመሳሳይ በእንዲህ አይነት ማጭበርበር በጣም ተጋላጭ ናቸው የሚገርመው ነገር በዩናይትድ ኪንግደም እንግሊዝ ውስጥም ይሆን አሜሪካ ውስጥም በሚፈጠሩ እንዲህ አይነት ማጭበርበሮች የምዕራብ አፍሪካ ሀገራት ስማቸው ይነሳል መስል ይሄኛው ኦንላይን ፍቅርን ለሚፈልጉ ሰዎች አለንላችሁ ብለው ገብተው ሰዎችን ማጥመድ ማለት ነውና ምዕራብ አፍሪካ ላይ ያሉ እንግዲህ የምዕራብ አፍሪካ ሀገራት 16 ናቸው የተወሰኑ ሀገራት ስማቸው ጎልቶ የሚነሳ ማለት ነው የሚያጠምዱ በህዝብ ቁጥሯ ከፍ ያለችዋ ስሟን አንተ አው እነ ናይጄሪያ ሚካና በጣም ዋንኛ ሆኖ ይጠቀሳሉና ከዚህ ስካም ጀርባ ወይ ደግሞ 304 ሚሊዮን ዶላር አንድ ሰው ፍቅረኛ አገኘው ብሎ ገንዘቡን በዚህ መልኩ እንዲበላ እንግዲህ ጥሮታ ገንዘባቸው ነው እድሜ ልካቸውን የለፉበት ነው ይሄንን እንዲበላ የሚያደርጉት የአፍሪካውያን ናቸው ከአፍሪካም ደግሞ ምዕራብ አፍሪካ ላይ ያሉት በብዛት ስማቸው ይነሳልና በዚህ ነገር የሚሸወዱ ብዙ ናቸው ብዙ የዶክመንተሪዎችም ተሰርተዋል እኮ አለሁ ያላት ቦታ ላይ ፎቶ ይልክላታል ቪዲዮ ኮል ያወራሉ ፕሮሰስ አድርጋ እንዲመጣ አሜሪካ ሳይሳካላት ሲቀር ናይጄሪያ ድረስ ሄደች እና ያላትን ገንዘብ በሙሉ ተበልታ በኤምባሲ ድጋፍ ወደ ሀገሯ ሁሉ የተመለሰች ሴት አለችና ፍቅር እንዲህ ነው በቃ አይነን ያውራሃል እና ከአሜሪካ ናይጄሪያ ድረስ ማታቀው ይሄ ነው ማትለው ቦታ ድረስ ሄዳ በእንዲህ አይነት ሁኔታ ውስጥም የምትሰቃይ ሴት አለችና ይሄ ለፍቅር ከተከፈሉ ዋጋዎች መካከል
ተደርጎ ሊታይ ይችላል። እንግዲህ ከባድ ነው ምክንያቱም ያላትን ሁሉ ሄዳ ጨርሳ እሱ ለተወስዶ ሞከረች አልቻለችም። ስለዚህ ሰው ወደ ተራራ መሄድ ካልቻለ ተራራው ወደ ሰው ብላ ወደ ፍቅረኛዋ ሄደች። ያላትን ጨርሳ በኤምባሲ ድጋፍ ወደ ሀገሯ ሄግን ግፍም እኮ ነው ማለት የገንዘብ ማግኛ አንዱ ዘዴ ነው። ግን ሰዋዊ ነገሮች ቢታከሉበት ቢያንስ መመለሻው አድረስ እንኳን እንደዚህ ባያደርገውነት አንዳንዴ ጭካኔም አለው። በቃ ለሱ እሷኮ ምንም አይደለች የካሽ ማሽኑ ብቻ ናት። ምንም አይደለች ካሽ ማሽኑ ናትና ይሄ ሪሊ ሪሊ ትንሽ ሰዋዊ ነገሮች ቢጨመር ወንድ የሚባል ብላ እርምስ ክትል ድረስ ነው እንደዛም ያደርጋል። ለሰው ደግሞ ፍቅር ለሚወድ ሰው መሲ ገንዘቡ ምንም ዋጋ የለውም። ትርጉም ያጣል ገንዘብና ፍቅር ከሌለ ልቤንም ያሞቅልኝ አለሁም ይለኝ ሰው ከሌለ ገንዘቡ ይሄንን ደስታ ደግሞ አያመጣም። አሁን እጃችን ላይ ሳይኖር ሲቀር ነው ገንዘብ ገንዘብ ምን ነው ወይ ደግሞ ይሄን ያህል በኖረኝ ምን ነው። ልክ ሲመጣ ግን ሰው ከሌለ የሚወድም ይንከባከብ ሰው ከሌለ ዋጋ ትርጉም አይኖረውምና የሚወደኝ ሰው አገኘው ካለች ያንን ገንዘቧን በማውጣቷ ምንም አይቆረቆራትም ያ ሰው ዛጋስ ካለ ድረስ። እንደዚሁም ደግሞ ወንዱን በተመሳሳይና በርካቶች ተፈቅረናል ብለው ሲያስቡ ገንዘባቸውን ለመስጠት ወደ ኋላ ማይሉም አሉና ለዚህ መረጃ መነሻ የሆነኝ ሰሞኑን ቢቢሲ አንድ መረጃ አውጥቶ ነበር። አሁንም ከምዕራብ አፍሪካዊቷ ሀገር ጋና በጣም ታዋቂ የሆነች አንዲት የ30 አመት ድምጻዊት ናት። በሚሊየን የሚቆጠሩ የሶሻል ሚዲያ ተከታዮች ያሏት የታወቀች ናት እቺ ሴት። የሚገርመው ነገር ጋና ውስጥ ግን ከተለያዩ አካላት ጋር ተደራጅታ ነው የምትሰራው። በምንድን ነው የሚደራጁት? ማን ነው ፍቅር የሚፈልገው? ማን ነው በብቸኝነት የተቆራመደው? ማን ነው የተሻለ ገንዘብ ያለው የሚለውን ነገር ቁጭ ብለው ያጠናሉ። ያንን ካጠኑ በኋላ ሰዎችን ይለዩና እነሱ በሚፈልጉት መንገድ ወይ ደግሞ በደካማ ጎናቸው ይገባሉ። እንወዳቸዋለን ፍቅር አለ ይላሉ። ያን ሁሉ ነገር አድርገው ግን በህገወጥ መንገድ ገንዘብ ሲሰበስቡ የቆዩ ናቸውና አሁን ከዩናይትድ ኪንግደም ተይዛ ነው ለአሜሪካ ተላልፋ የሰጠችውና በቀረበባት እያንዳንዱ ክስ እስከ 20 አመት ድረስ በእያንዳንዱ ክስ ማለት ነውና ያን ያህል ገንዘብ ይፈረድባታል ተብላ እቺ ከ4 ሚሊዮን በላይ ፎሎወርስ ያሏት በጣም ተጽዕኖ ፈጣሪ የታወቀች ጋናዊት ድምጻዊት ናት። ነገር ግን አሜሪካ ውስጥ ያሉ አዛውንቶችን ሆምብ ላይ ያጠመደች ገንዘብ ስታጭበረብር ነበር ተብሎ አጠቃላይ ከ2 ሚሊዮን ዶላር በላይ ነው ያጭበረበረችው የተባለው ብቻዋን እቺ 30 አመት ወጣትና በእንዲህ አይነት የተደራጀ ወንጀል ነው ደግሞ ብቻዋንም አይደለም የምትሰራው። እሺ አሁን እኮ የነገርሽን ከባድ ነገር አለ። እድሜ ልካቸውን ሲለፉ የኖርበትን የጡረታ ብራቸውን ነው እየተበሉ ያሉት። እነኚ ሰዎች ረዳት ይፈልጋሉ፣ እንዳልሽው ፍቅር ይፈልጋሉ፣ በመጨረሻው የህይወት ምራፋቸው ተደስተው መኖርን ይፈልጋሉ። በአፍላ ጊዜ በአፍላ ጉልበታቸው ጡረታ ከፍለው ጡረታቸውን አጣጥመው መኖርን ይፈልጉት እንዲህ አይነት ፍቅርን እናገኛለን ብለው ነው። ባንዶ ወይም በሌላው ትዳራቸው ፈርሷል፣ በሞትም ሊሆን ይችላል፣ በልዩነትም ሊሆን ይችላል፣ ወይም ሳያገቡ እዛ ደረጃ ላይ ደርሰው በመጨረሻው ምራፍ ይሄንን እድል አግኝተውት ያል ይሆናል። አገኘ ነው ይያሉ ነው ይጓጉ ነው ልባቸው የሞቀ ነው የመታ ነው። ግን ደግሞ ቅድም በትልቁ መሰመር ያለበት እነሱ ልባቸውን ለፍቅር ሲከፍቱ እሷ ደግሞ ካዝናቸውን ለገንዘብ እየከፈተች ነው። አይሽ በየትኛውም ዓለም ድልድይ የሚሻገር ድልድይ የሚሰራው በፍቅር አርማታ ነው። ይህን አርማታ ነው የበላች ያለችው። አዎ አፈር ማን ነው? በእኛም ሀገር በተለምዶ እኚህ ሰው በልጆቻቸው ብቻ ሊኖሩ አይችሉም ወይም ደግሞ ልጆቹ የራሳቸው ህይወት አላቸው የሚደግፍ ሰው ያስፈልጋቸዋል ተብሎ ሌላ ሚስት ይመጣላቸዋል እኮ ሲል ልጅ ግርናት ተብላ ትመጣለች። እርግጥ ነው ከዛ በኋላ ልጆች ሲወለዱ ጋሽ እርሶ አሁንም ይወልዳሉ ሲባሉ አይ ጎረቤትም ይረዳኝ እንዳሉት ቢሆንባቸው ሊሆንባቸውም ይችላል። ግን ደግሞ በቃ ፍቅር እሳቸውን ለእሳቸው ፍቅር የምትሰጥና የምትንከባከብ ትምጣ ይባላል። ለሴቷም በተመሳሳይ ብቻሽን ለምን ትሆኛለሽ አንድ ሰው ከጎንሽ መሆን አለበት ተብላ አብረው የሚወጡ የሚገቡ የፍቅር ወይ ደግሞ የትዳር አጋር እንዲኖራቸው በእኛም ሀገር ይበረታታል። ግን ደግሞ ከማን ጋር ነው የሚለው ብዙ ብጥብጦች እኮ አሉ። ብዙ በየፍርድ ቤቱ የሚቀርቡ ነገሮች አሉ። ማን ለፍቅር ነው የመጣው ማን ለገንዘብ ነው የመጣው የሚለውን ነገር ማየቱ በጣም ከባድ ቢሆንም ግን ልብ ለፍቅር በየትኛውም ጊዜ መምታቱን አያቆምም። መሰረታዊ ነገር አዎ ሰው እስትንፋሱ እስካለ ደምቅዳ ደመልስ ቬኖች እስካሉ ድረስ የፍቅርም ልብ
አረጫጨቱ እስተመጨረሻው አድረስ ነው። 80 አሁን እኮ ቀድም አጫውተሽን 84 አመት ያላቸው ሴት ናቸው እንደሁንም ደስታ ተሰምቶኝ ያቀም ያሉት። ሁሉ ጊዜ የተዘጋ በር አንዳንዴ በሐዘን በጽልመት በመሸማቀቅ በልጅነት በተፈጠረ አስቸጋሪ ሁኔታዎች ልብ በጥቁር ቁልፍ ይቆለፋል በተንጠልጣይ ፓድሎክ ኪን ኪዚ ያለው እንደኚህ ተንጠልጣይ ቁልፎች ሁሉ ጊዜ የፍቅር ልብ እንደከረቸው እኮ አያኖሩ አንድ ቀን ይከፈታሉ። 84 አመትን የሴትዮ ተከፈተ ቀሪ 10 አመቱን በደስታ ነው የኖሩት። ግን 84 አመት ሙሉ በጥቁር ሰንሰለት በታሰረ ቁልፍ ልባቸው ተዘግቶ ነው የነበረውና ልብ የሰው ልጅ ህይወት እስትንፋስ እስካለው ድረስ ማፍቀሩን ይቀጥላል። መቼም ይሁን መቼም አይንም የፍቅር ጨረሩን ይቀበላል ልብም መምታቱን ይቀጥላል። ይሄን ደግሞ ማሳያዎቹ ነኝ። ግን ደግሞ ይህንን ፍቅር ታሳቢ አድርጎ ገንዘብ ለመሰብሰብ መሞከር ያው ሰው ኮምልሽ ቻይና በሞት ነው ወዲያው የምትቀጣው። ግን አሁን እኛም በሀገራችን እኮ ጄሶ ለገንዘብ ብለው ጄሶን ከጤፍ ጋር አድርገው ክቡር የሆነውን የሰው ልጅን ህይወት ለማሰቃየት የሚጥሩ አሁን እንዲያውም ጄሶ ነው በብዛት ይባላል። ነጭ ጤፍ እሱ ተመችቶ ነው። ግን ጄሶን ህንፃ መሳሪያ ነው ጤፉን ማገኘው ምናምን እስኪ ይባል ድረስ። ታዲያ በጄሶ የገንዘብ መሰብሰብ ክቡር የሆነውን የሰው ልጅ ጤና የሚያውክ አካል የሚያጎድል ነገር እንኳን አድርገው መብላት የሚፈልጉ ገንዘብ እንዲህ አይነትማ ቀላል ነገር የስሜቱን ለተጠጋስ ጽሑፍ አድርጎ ማግኘት በጣም ቀላል ነው የሚመስለው። አንሊስ ኦራንቲል ይሄ ምንጥለው ቅጣት በእንዲህ አሁን እቺ ጋናዊት ያልሽን 2 ሚሊዮን ብር በሷ አቅም የበላቸው ኢማጂን ብዙ ተከታይ አላት። ምንም ማለት አይደለም ምንም ማንንም ይከተላት ሰው እኮ ወደ ተሳሳተ ጎዳና ይዘሽው እኮ ገደል ምትገቢ ከሆነ ምንም እንትን የለው። 2 ሚሊዮን ዶላር በስሜታቸው እየገባች እየተጫወተችባቸው ናይጄሪያ ድረስ ደግሞ ሌላዋ ሄዳ አንተ መምጣት ካልቻል ሞከረች አልሆነም ኤምባሲ ነው የሚሰጠው ቆንስላው ነው የሚሰጠው እሷ አለኝ የምትለው መረጃ ላከቻለውንም እሷ መጣች ፍቅርን ብላ በልቧ ይሄ ናይጄሪያ አፍቃሪዋን አንጠልጥላ መጣች። በላት በላት አይጠቅመው አሁንም እናቴ ጋር እንደዚህ ገጠር እርሻ ይላታል ይወስዳል እንዲውሳስበው ነው ማለት ነጠላ ጫማ የሚያረጋው ራጣቱ ትልቅ የሆነ ወንድ እንደሆነ እንዲው ገምቷል። አሁን በጣም ብልግናው ነውሩ ከባድ ነው ወጣ እሷ ስለሆነተኛ ፍቅር እናቱ ጋር ትሄዳለች። እሱ ሴታፑን እኮ ሰርቶ ነው ትሄዳለች እናት ደና እኮ የሚያልቡ የሚያጠቡ ምና እሳቸው ተኝተው ትሰጣለች ታስተማማለች ለህት ለወንድ መኪና ሁሉን ጨረሰች። እሷ ለፍቅር ነው የምትሄደው እሱ ለገንዘብ ነው። ግን ቆጣሪው የባንክ አካውንቷ ሂሳብ ዜሮ ሲሆን በመጣሽበት አቅጥኛላት ተሸብለያላት መመለሻ እንኳን አጣ ኤምባሲው ነው የረዳት። ይሄ በእውነት በእውነት ሰዋዊ ነገሮችን ቢታከሉበት ምን በላው ይሁን 40 አስገብት 60 አስገብተን 40 ብናወጣ 40 60 ቢሆን ገብቶሻል። ጂም እንኳን ሰርተ ይሄ ጣታውን የጤና ቡድን አለ ትጫውትና 40 ታቃጥላለ ወጥተ ደግሞ ጥሬውን 60 ታስገባለ ይሄ በፍቅርም ይሄዳል። እንደው 60ውን ተበልጠህ በልተህ 40ውን ብትሰጣት እሱም ብላ ነው። አንዳንዴ ሰዋዊ የሚባል የአይምሮ ነገሮች ደግሞ እንደነኛ አይነት ሰዎች እጅግ የሚያሳዝንሽ በገንዘቡም ቢሆንም ተጠቃሚዎች አይደሉም። ዋን ታይም ይሄ ምናምን ውስጥ ገብተው የሚሞቱ ናቸው። እንደ ሰዓት ራት ነው በእሳት ላንቃ ተጣብቀው የሚሞቱት እንጂ በገንዘቡ ሁነኛ ነገር እንኳን ነው። ምናልባት ከጓደኛው ጋር ዲስኮ ዳንሰር ምናምን ውስጥ ገብቶ ናይት ክለብ ሊጨፍር ይችላል። ከዛ የዘለለ እንኳን ምንም ነገር አንዳንድ ሀብት ምንጫቸው ያልታወቀ እንዲህ ነው ጦስ ይዞ ለበይ በያዝበታለው የሚባለው። ስለዚህ እሱ ደግሞ ሌላ ሀያዎች ውስጥ ያለች ልጅ ይዟል እሷም ደግሞ ከሱ ፍቅር የላት ይሄ ከዚህ ይቀበላል ሰንሰለቱን ጠብቆ ይሄዳል ማለት ነው። ያበላል ወደዛ ወደዚያ ያበላል እሷ ደግሞ ከሱ ተወስዳለች ማለት ነው። ድሮ ስንማር ሰባተኛ ፉድ ቼን ነው ልከቀው ግራስ ሆፐሩ ሳሩን ሳሩን ደግሞ ግራስ ሆፐሩን ምናምን ነበር ምን ነው አሁን ደግሞ ይሄንን ሰውዬ ምትበላ ሌላ አለች ያው ራጣቱ ያለው እንዲሁ ሳይው ገብቷል። አዎ ምን ልትማረክ ትችላለች ተማረከች ግን የሆነው እንደዛ አልነበረም። እሱን የምትበላ ደግሞ የ20 አመት ልጅ አለች።
አንተ ከተበሉት ነው ተበሉት ነው ወይ ነው ሰለ እንደ ሰዓቱ እንዳይሄድብን ተናገሩ እብድና ዘመናዊ የልቡን ይናገራል ሰውየው እብድ አይደለም ዘመናዊም አይደለም እንዴ ቆይ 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 እኔ ከብዶቹ ነኝ ከዘመናዊው አንተ ከተበላው ነው ከበላው ነው እርግጠኛ ነኝ ስሞን አይበላም በልቷታል ይኸው እንዳደፋ እንደኔ እንዳትመጣ አንተን ልፈለጋው የመጣች እኔ እንደው ምደባይ አብራችሁን ስላላችሁ ከልብ እናመሰግናለን።